ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። በዚህኛው ቪዲዮአችን ደግሞ የቤት መቤት መሆን ይሻላል ወይስ በእንግሊዘኛው ይሄ ወርኪንግ ዋይፍ ወይም ደግሞ ውጭ ሰራተኛ ሆኖ እንደ ሚስትም እንደ እናትም እንደ እህትም ሆኖ መኖር ይሻላል የሚለው ላይ አንዳንድ ጠቃሚ የሆኑ አጠር ያሉ መረጃዎችን ወደ እናንተ አድርሳችኋለሁ። እንደሚታወቀው እንግዲህ አንዳንድ የቤት መቤት እህቶቻችን ስትሆኑ የውጭው መመኘት አለ። ውጭ ውሎ ሰርቶ ገንዘብ አመንጭቶ የተለያዩ ስራዎችን ከብዙ ሰዎች ጋር ሰርቶ መግባት ትፈልጋላችሁ። በዛው ተቃራኒ ደግሞ ውጭ የሚሰሩ እህቶቻችን ምን አለበት እንደው ቤት ቁጭ ብዬ በዋልኩና ባለቤቴም ደግሞ ጠቃሚ የሆነ ገንዘብ አግኝቶ እኔ ልጆቹን እየተንከባከብኩ ቤት ራሴን እየተንከባከብኩኝ ብውል የሚል አስተሳሰብ፣ ሁለት ጫፍ የያዙ አስተሳሰቦች አሉ። የቤት መቤት መሆን የሚፈልጋለ፣ በተቃራኒው ደግሞ ውጪ ሰራተኛ ሆኖ መኖር የሚፈልጋለ። ቦታ አቀያይራችሁ ብታዩት መልካም ይመስለኛል። ነገር ግን የቤት መቤት ተብሎ የሚጠራው በእኛ ሀገር ምንድን ነው ጥቅሙና ጉዳቱን የሚለውን የተወሰነ ሀሳቦች ልንገራችሁ። ከቤት መቤት አንጻር ስናየው ጥቅሙ የመጀመሪያው አንድ እህት ወይም አንድ ሴት ቤት ውስጥ የምትውል ከሆነ ራሷን የመንከባከብ እድል ታገኛለች። ምክንያቱም ውጪ አብዛኛውን ሰዓት በስራ ስለምታሳልፍ ራሷን የማየትና ራሷን የመንከባከብ እድሏ ዝቅተኛ በመሆኑ እቤት የምትውል ከሆነ ራሷን ሳቢ የማድረግና ያላትን የፍቅር ግንኙነት የማዳበር እድሏ ከፍተኛ ነው። ከዚህ በተጨማሪም ልጅ ለማሳደግ በተለይም ደግሞ ቤተሰቦቻችን ሀያቶች፣ አክስት፣ አጎት የሚባለው ነገር ይሄ ኤክስቴንድድ ፋሚሊ የሚባለው ነገር እኛ አካባቢ ካልሆነ እሷ ለልጆች ስትል በተለይም ልጆች እድሜያቸው ከአራት በታች ከሆነ እቤት ብትሆን ይመረጣል። ይሄ የሆነበት ምክንያት ደግሞ ልጆቻችንን ስጋት ሳይኖረን በተገቢ መልኩ የራሳቸውን ባህሪ እየገራን ጥሩ ነገር እየሰጠናቸው፣ ጥሩ ምግብ እየሰጠናቸው፣ ንጽህናቸውን እየጠበቅን ለማሳደግ እናት የቤት እመቤት ሆና እቤት ብትሆን ይመረጣል። ከዚህ በተጨማሪም ደግሞ የተደራጀ ቤት እንዲኖረ በተለይም ደግሞ ቤታችን የተደራጀ ሆኖ የምንፈልገውን አይነት ቅርጽ የምንፈልገውን አይነት ህይወት እንድኖር የቤት እመቤት ብትሆን ይመረጣል። ከዚህ በተጨማሪ ከባህላችንም አንጻር እንግዲህ ድሮ የተለመደው ነገር ምንድነው? ሴት ልጅ ቤት ሆና ቤተሰቦቻቸውን ባሏን እንዲሁም ደግሞ በእሷ ዙሪያ ያሉትን ሰዎች እንድትንከባከብና እሷንም እንዲንከባከቡት ነው። በእርግጥ ይሄ ነገር አሁን እየቀረ መጥቷል። ከእነዚህ አንጻር የቤት እመቤት መሆን ጥቅም አለው። ነገር ግን የቤት እመቤት መሆን በተለይም በአሁን ዘመን ምን ጉዳት አለው? እኔ በነገራችን ላይ የቤት እመቤት እንድትሆኝ አልፈልግም። እኔ ፐርሰናሊ ውጪ ሰርታን ሴት ልጅ ራሷን ችላ እንድትገባ የሚል አስተሳሰብ የራሴ የግል ስሜት ነው አለኝ። እናንተም የራሳችሁ ሊኖራችሁ ይችላል፣ ከስር ኮመንት ማድረግ ትችላላችሁ። ነገር ግን ጉዳቱ ምንድን ነው? የቤት እመቤት የሚሆኑ እንመልከት። የቤት እመቤት አንድ ሴት ከሆነች ማለት የገንዘብ እጥረት ያጋጥማል። ይህን ምክንያት ደግሞ ምንድን ነው? ባልም ሚስትም ሰርተው የሚገቡ ከሆነ ያላቸው የገቢ መጠን እየጨመረ ይሄዳል። ነገር ግን አንዱ ብቻ በአንድ ትከሻ ላይ ብቻ ከሆነ ቢታመም የሆነ ችግር ቢደርስበትስ ምንድን ነው? ያ ገቢ ይቋረጣል ማለት ነው። ከዚህ በተጨማሪ ሁለት ስትሆኑ ደግሞ ያላችሁ የገቢ መጠን በመጨመሩ ምክንያት ውጪ ውለሽ ሰርተሽ የምትገቢ ቢሆን ይመረጣል። ይሄ የመጀመሪያ ምክንያት ነው። ሁለተኛ ምክንያት ደግሞ እውቅና ከማጣት አንጻር በተለይም እህቶቻችን የቤት የምትሉ እህቶቻችን እውቅና በዘመኑ ተነፍጓቸዋል። የሆነ ምክንያትም ደግሞ ምንድነው? አንድ ወንድ ልጅ ውጪ መስሪያ ቤት ስራው ሰርቶ ይውላል፣ ገንዘብ ያመጣል፣ ይሰጥሻል፣ ይወጣል። በቃ እሱ ቤተሰቡን እንደሚያስተዳድር አድርጎ ነው የሚታሰበው። ነገር ግን የቤት ውስጥ ያለው ስራ አስቀላለሁ፣ ልብስ ማጠብ፣ ምግብ ማዘጋጀት፣ ልጆችን መንከባከብ፣ የተለያዩ ስራዎች ብቻ፣ ይሄ ውጪ ከሚሰራው ይበልጥ እኮ አድካሚና ወገብ የሚያጎብጥ ስራ ነው። ይሄ ራሱ በገንዘብ ቢሰላ እጅግ በጣም ከፍተኛ የሆነ ገንዘብ ነው የሚያወጣው ማለት ነው። እና ይሄን ነገር እንደ ቀላል ነገር ማየት የለብንም። ይሄ ትልቅ እውቅና የሚያሰጥና እህቶቻችን ደግሞ ቤት በመዋላችሁ እውቅና የተነፈጋችሁበት ትልቁ ነገር ነው ብዬ አስባለሁ። ስለዚህ ይህንን እውቅና ትነፈግ ያለሽ ማለት ነው። በሶስተኛ ደረጃ ደግሞ ተጨማሪ ገቢ ማጣት ይመጣል። ቤት ውስጥ የምትይ ይሆነ በተለይም በአሁን ጊዜ ኑሮ እጅግ በጣም እየጨመረ መጥቷል። ኑሮ አስቸጋሪ ይሆናል። ስለዚህ ቤት የምትይ ይሆነ እነዚህ ነገሮች ያዝ ያደርጋል። በተለይ ትንሽ ማገኘሽ ብዙ ማገኘሽ ሰርተሽ ብትገቢ መልካም ነው። አራተኛ ደረጃ ላይ ደግሞ ከውጪ ዓለም ጋር መሄድ ያቀትሻል። ቤት የምትይ ከሆነ ውጪ ሰዎች እንዴት ሰርተው እንደሚገቡ እንዴት ኮሚኒኬት እንደሚያደርጉ ግራ ይገባሻል። አንቺ ቤት ውስጥ የራስሽን ዓለም ብቻ ነው የምታሳልፊው። ስለዚህ ከሰው ጋር ምናልባት የምትገናኙ በቴሌቪዥን ሊሆን ይችላል። ይሄ አንዱ ጉዳት ነው። መጨረሻ ላይ ደግሞ
አንድ እህት ቤት ውስጥ የምትውል ከሆነ እድሜዋም ደግሞ ቤት ውስጥ የምታሳልፈው እየጨመረ ቤደ ቁጥር በነገራችን ላይ በኋላ ላይ ወደ ባርነት አስተሳሰብ ውስጥ ልትገባ ትችላለች። ይህ ምክንያት ደግሞ ምንድን ነው? ልፋታ እንኳን ብትል ልጆች ካሏት የራሷን ገቢ ስለሌላት መፋታት አትችልም። ግዴታ ውስጥ ነው የምትገባው። ለልጆቹ ስትል ተበድላም ተጨቁናም ትኖራለች ማለት ነው። እንደዚህ የሚኖሩ ብዙ እህቶች አሉ። በነገራችን ላይ ለልጆቻቸው ሲሉ ተጎድተው ከማይፈልጉት ሰው ጋር እየኖሩ ያሉ ማለት ነው። ነገር ግን የራሷ ገቢ ቢኖራት ልጆቿን ይዛ የራሷን ቤት ውስጥ በሰላም መኖር ትችላለች፣ ማሳደግም ትችላለች። አይመከርም። ነገር ግን ገቢ የሌላቸው እህቶቻችን እየተጨቆኑ እየተጎዱ ነው የሚኖሩት። እና በዚህ ላይ እስኪ እናንተ ተሞክሮ ምንድን ነው? በቤት እመቤት ላይ የቤት እመቤት ሆናችሁ የምታውቁ አሁን ስራ ያላችሁ ሊሆን ይችላል፣ ወይም ደግሞ ስራ ኖራችሁ የቤት እመቤት የሆናችሁ ሰዎች ምንድን ነው የምትሰጡት ሀሳብ? እዚህ ላይ ኮመንት አድርጉ። ጠቃሚ ከሆነ ሼር አድርጉት። አዲስ የገባችሁ ደግሞ የደውል ምልክቱና ሰብስክራይብ በማድረግ ቤተሰብ እንድንሆን እንጠይቃችኋለሁ። አመሰግናለሁ።